የጋበታ ቤተሰቦች እንዴት ናችሁ? ይህ የእናንተ የመረጃ ገበታ የሆነው ኢንፎ ገበታ ነው። ዛሬ ለእናንተ ይዘላችሁ የመጣነው ዝግጅት ሎሚን በመጠቀም አንዳንድ ውህዶችን የምናዘጋጅ ይሆናል። ምን ምን ውህዶች ካላችሁ የሚጠቅሙን እንደነ ፊትን ለማፍካት፣ ጥርስ ለማንጣት፣ እንዲሁም ደግሞ ብጉርና ማዲያት የመሳሰሉትን እነዚህን ለማጥፋት፣ እንዲሁም ጸጉራችንን ወዝ ያለውና የሚያምር ከለር ያለው ጸጉር ለማድረግ ውህዶች የምናዘጋጅ ይሆናል። አብራችሁን ቆዩ። አብራችሁን ቆየው ኒሻን ወርቁ ነኝ። መልካም ቆይታ። እንግዲህ ስለ ሎሚ ስናወራ ሎሚ በተለያዩ አንቲኦክሲደንት እንዲሁም ደግሞ ቫይታሚን የበለጸገ ሲሆን ፖታሽየም፣ ካልሲየም እና ማግኒዥየም እነዚህም በውስጥ ይገኛሉ። እነዚህ ደግሞ ለጸጉርና ለጥፍር ውበት ዋናውን ሚና ይጫወታሉ። ስለዚህ ይሄንን ለመጠቀም ደግሞ አሁን የምናዘጋጀውን ውህድ በመጠቀም የተለያዩ ጥቅሞችን ማግኘት ትችላላችሁ። አብራችሁን ቆዩ። በመጀመሪያ የምንመለከተው ያማረና የተዋበ ፊት እንዲኖረን የምናዘጋጀው የውህድ አይነት ይሆናል። ለውህዱ ለማዘጋጀት ደግሞ የሚያስፈልጉን ነገሮች አንደኛ ሎሚ፣ ሁለተኛ ማር ይሆናሉ ማለት ነው። ውህዱን ለማዘጋጀት የሚያስፈልገን 2 የስኳር ማንኪያ ማር፣ 2 ሎሚ እንጨምቅበታለን ማለት ነው። ጥርት እንዲሁም ደግሞ ፍክት ያለ ፊት እንዲኖረን ደግሞ ይሄ ያዘጋጀነውን ውህድ በጥጥ እያደረግን ፊታችንን መቀባት ማለት ነው። ፊታችንን በዚህ መልኩ ከተቀባነው በኋላ ለ30 ደቂቃ በኋላ አቆይተን በቀዝቃዛ ውሃ መታጠብ ማለት ነው። ይሄንን በተደጋጋሚ ብትሞክሩት የፈካና የሚያምር ፊት ይኖራችኋል። ስለዚህ በቤታችሁ ሞክሩት። አንድ የሻይ ማንኪያ ቤኪንግ ሶዳ እንዲሁም ደግሞ በቂ ይሆናል ብላችሁ ጥርሳችሁን ለመቦረሽ የምትጠቀሙበት ያህል የጥርስ ሳሙና። በመቀጠል ያዘጋጀነውን ውህድ ለአንድ ደቂቃ ያህል ጥርሳችንን መቦረሽ፣ ከዛ ደግሞ ውሃ እያስነካን ብሩሹን ጥርሳችንን ማጽዳት ማለት ነው። ይሄንን ግን በተደጋጋሚ እንድታደርጉት በፍጹም አይመከርም። ይሄም ለምን ብላችሁ ከጠየቃችሁ ቤኪንግ ሶዳ ጥርሳችንን ይሄ ጥርሳችንን መስታወትን የመጉዳት ባህሪ ስላለው እዚህ ላይ ጥንቃቄ እንድታደርጉ ጠቁማለሁ። በመቀጠል የምናዘጋጀው የውህድ አይነት የሚሆነው ደማቅ ከለር ያለውና እንዲሁም ደግሞ የሚያምር ጸጉር እንዲኖረን ኮንዲሽነርና ሎሚን በማዋሃድ በሳምንት አንዴ በመጠቀም ለአንድ ወር ያህል ይሄንን በመደጋገም ጸጉራችን ውብ እና እንዲሁም ደማቅ ከለር ያለው ማድረግ እንችላለን። ለዚህ ውህድ ደግሞ የሚያስፈልጉን ግብአቶች አንደኛ ኮንዲሽነር፣ ሁለተኛ ሎሚ፣
ኮንዲሽነር እና የሎሚ ውህድ ጸጉራችንን ቀብተን በደንብ በውሃ ካለሰለስነው በኋላ ፀሐይ ላይ ከ20 እስከ 30 ደቂቃ መቆየት አለብን። ይሄንን አድርገን 30 ደቂቃ ስንጨርስ ጸጉራችንን ሙልጭ አድርገን በደንብ መታጠብና በደንብ ማበጠር ይጠበቅብናል። ይሄንን በሳምንት አንዴና ለወር ያህል በተከታታይ በመደጋገም ለውጥ ማግኘት ትችላላችሁ። ስለዚህ ይሄንን በየቤታችሁ እናንተ ሞክራችሁ የሚያምር ጸጉርና እንዲሁም ደግሞ ደማቅ ከለር ያለው ጸጉር እንዲኖራችሁ ማድረግ ትችላላችሁ። ስለዚህ እናንተ ሞክሩት። በመቀጠል የምንመለከት የሚሆነው የጸዳና እንዲሁም ደግሞ ነጭ ጥፍር እንዲኖረን ለማድረግ የምናዘጋጀው ውህድ ይኖራል። ለሱም የሚያስፈልገን የወይራ ዘይትና እንዲሁም ሎሚን በመጭመቅ አንድ ላይ በመደባለቅ በጥጥ አድርገን ለተደጋጋሚ ቀናቶች እሱን ደጋግመን በመጠቀም ቆንጆ ጥፍር እንዲኖረን ማድረግ እንችላለን ማለት ነው። ነበር እንግዲህ ቅድም እንዳያችሁት ሎሚን በመጠቀም የተለያዩ ውህዶችን አዘጋጅተናል። ፕሮግራሙን ወደ እናንተ በማቅረብ እኔ ኒሻኖርኩ እንዲሁም ደግሞ ካሜራማን ዲሮ ቶሎሳ ከመላ የስቱዲዮ ባለሙያዎች ጋር አብረናችሁ ቆየን። ቻናላችንን ሰብስክራይብ ማድረግ በፍጹም እንዳትዘነጉ። በቀጣይ ቪዲዮ እስከምንገናኝ ሰላሙን ሁላ ተመኘውላችሁ። ቻው።